ምን ይመስል ነበር? ኧረ ዝም በል እዚህ። ኧረ ዝም በሉ። ታዲያስ እንዴት ናችሁ ቤተሰቦቻችን? ሁለት ያለው አንዲስት በሚለው ቃል በገባ ነው መሰረት ዛሬ ደግሞ ተነሰጣለን ማለት ነው። ስለዚህ አብራችሁን ሁኑ። ውድ ቤተሰቦቻችን እንዴት ናችሁ? ታዲያስ እንዴት ናችሁ ውድ ቤተሰቦቻችን? ተለየ ቪዲዮ ነው የመጣንላችሁ። ከዚህ በፊት በሾርቶቹ ላይ በቲክቶክ እና በኢንስታግራም ላይ እንደለቀቅ ነው ሁለት ያለው አንዲስት በሚለው ቃል በገባ ነው መሰረት ዛሬ ደግሞ ተነሰጣለን ማለት ነው። ስለዚህ አብራችሁን ሁኑ። ይህንን የምናደርግበት ምክንያት ብዙ መንገድ ላይ ያሉ የሚያስፈልጋችሁ የሉም እያለን ሳይሆን ግን ወንድማችን ደግሞ ጎዳና ስኪወድ ካንተብቀን በሚል ራስ ነው የተነሳ ነው። በዚህ አጋጣሚ ደግሞ ብዙ ተመራቂ ተማሪዎች ብዙ ልብስ እንደሚያስፈልጋቸው አይተናል ማለት ነው። ስለዚህ ለነሱ ምን ደርሳለን? ይሄ ደግሞ አሳሳቢ ሆኖ ስለገጠመን ይሄን ለማድረግ ተገደናል። በሚቀጥለው ደግሞ ለሌሎቹ እናርጋለን። ያለንን ለማካፈል ተዘጋጅተናል እና ኮንታክት ያረጉንና እኛም ያረግናቸው ሰዎች አሉ። እና ለነሱ ኦሬዲ ቀጥረናቸዋል። ወደ እነሱ ነው እየወጣን ያለነው። በጣም ብዙ ሪኩዌስት ቀርቦልናል። ወደ ብዙ ሺህ ሪኩዌስቶች ቀርቦልናል። ከዛው ፊልተር ስናርግ ነው የቆየነው። ወላ አንድ ሁለት ሶስት ቀን ወስዶብናል ሪኩዌስቶቹን ፊልተር ስናርግ። ያ ማለት ይሄን ያደረግንበት ምክንያት የሚያስፈልገው ሰው እንዲያገኝ ስለፈለግን ማለት ነው። ስለዚህ ለሚያስፈልገው ሰው እንዲደርስ እኛም እንግዲህ ምን ይችላልን አድርገናል። ደግሞ እድሉ ተጠቃሚ ሆናችሁ ደስ ብሎናል። ትልቅ ነገር ነው ሳይሆን ያው ያለንን እናካፍል የሚለውን ነገር ለማሳየት ነው። ከኛ ጋር አብራችሁ ሁሉ በጣም እንወዳችኋለን። ይህንን ቪዲዮ እንግዲህ አሁን ሰብስክራይብ ያላደረጋችሁ ሰብስክራይብ እያደረጋችሁ፣ ይህ ያላችሁበት የጃም ፋሚሊ ነው፣ ላይክ እያደረጋችሁ በጣም እንወዳችኋለን። ለማካፈል ወይ ደግሞ ለመስጠት ባለጠጋ መሆን አይጠበቅብንም። ያለንን ማካፈል እንችላለን። የሚሰሩትን ደግሞ እናበረታታለን። አብራችሁ ነው አሉ ይህን ይዘን እንመጣለን። ቤተሰቦቻችን እንዴት ናችሁ? ዛሬ እንግዲህ በቃላችን መሰረት እቃዎችን ይዘን እየወጣን ነው። ይህ ጃም ፋሚሊ ዩቲዩብ ቻናል ነው። ሰብስክራይብ፣ ላይክ ማድረግ እንዳትረሱ። በጣም ነው ወደ ቤት ገብተናል። እንግዲህ ትንሽ ደካክሞናል። ብዙ ቦታ ነው ስንዞር የነበረው። ዋይ ልብሷንም ሳትቀይር ወደ እራት ስራ እየገባች ምንድን ቀለል ያለች እራት እንብላ። ከዛ በኋላ ደግሞ አንዳንድ ነገር እናወራችኋለን። እንዴት ናችሁ ውድ ቤተሰቦቻችን? በጣም ደክሞ ልብስም ሳንቀይር ነው እየበላን ያለ ነው። እና የምንወደውን ምግብ ፍሩት ነው የምንበላው። እየበላን እንግዲህ ትንሽ እናወራችኋለን። ውሏችንንም አንዳንድ ሀሳብ እናወራችኋለን። እንብላ።
እና ዛሬ በጣም ደስ የሚል ጊዜ ነበር ያሳለፍነው። አድካሚ ነበር። ሁሉንም ሰዎች በቻልነው መጠን የሄደን ማግኘት ሞክረናል፣ ግን ቪዲዮ ላይ አላስገባናቸው። ምክንያቱም ለነሱም ፕራይቬሲ እኛም ደግሞ እንሰጠው ማሳየት ተገቢ ነው ብለን ስለላሰብን፣ ምክንያቱም የሚሰሩትን ለማበረታታት ነው የወጣነው። ከዚህ በፊት እንዳወራነው የሚሰሩ ወጣቶችን እናንተን ሞቲቬሽን ካው አው ለእናንተ ደግሞ ሳይቱ አይደል ተቸገረው። ሁለት ሶስት ቀን ፈጅቶብን ነበረ ትክክለኞቹን ሰዎች ለማግኘት። ማለት ሌሎቹ ትክክለኞች አይደሉም ማለት ሳይሆን፣ ግን ደግሞ የሚያስፈልጋቸውን እንድናገኝ በጣም አስበንበት ፖይንቱ መስጠት ብቻ ሳይሆን ለሚያስፈልገው ሰው መስጠት ስለሆነ ማለት ነው። ስለዚህ ብዙ ሰው ጠይቋል፣ ግን የጠየቁት እንዳለ ከ2000 በላይ ሪኩዌስቶች ነበሩ፣ ግን የሰጠነው እኛም ለምን በአቅማችን በዛ ላይ ባለፈ ደግሞ የሚያስፈልገው ሰው ማለት ስናየው ሪዝናቸው የጻፉት አሳማኝ ነው። ሁሉም ሰው ያሳምናል። እውነት ለመናገር ግን ሙር ጠንከር ያለ ነገር ለነሱ ሰዎች ለማድረግ ሞክረናል። እንግዲህ እግዚአብሔር እንደረዳ መስባል እና ደግሞ በመጨረሻ ላይ ቪዲዮዎች ልከውልን ነበረ። ለብሰውት ልብሱን ልብሱን ለብሰውት ልከውልን ነበር እና እያመሰገኑ ነበር። በጣም ከእናንተ ጋር ማለት ለደረሳችሁ ሰዎችም እኛም እድለኞች ስለሆን የደስታችሁ ምክንያት ስለሆነ ደስ ብሎናል። በምድር ላይ እያለን ለሆነ ሰው ደስታ ኖረን ብናልፍ ትልቅ ነገር ስለሆነ ማለት ነው። የባረካችሁን በረከቶች ሁሉ ደርሰውናል። በጣም በጣም ተቀብለናል። በጣም ብዙ በረከት ፈሶብን እሱ ነው እንደሚያጎበጠን እሱ ነው እንደሚያደክመን። ሁሌ መስጠትን የመሰለ የሚያክል ደስታ ያለ አይመስለኝም። ቪዲዮ ላይ ቪዲዮ ላይ ቪዲዮ ላይ ቪዲዮ ላይ ወተት ይዘህ መጣ እኔ አላምን ወተት መጥቶልናል በማታ እና ሁላችሁንም ይሄ ነገር በሳን በሳን አርጎ ለእንግዳው ክብር ሲባል እዛው ከላይ እዛው እነ ቅዱስ አይመጡብን እኮ እንጨርስ ብዬ ነበር። ምግቡ ምን ይመስል ነበር? ረዝም በለስ እየበጠበጠን ነው ብራዘር። በቃ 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 ሰራኛ ምዛማንላን ጌታ እና ተመልካቾቻችን፣ እንደው ማበረታታት ከሆነ ጥሩ ነገሩን ብንወስድና ሁለት ያለው አንድ ለሌለው እያካፈልን ብንሄድ ረዝም በሉ እና ወንድማችን ጎዳና እስኪወጣ መጠበቅ የለብንም። አጠገባችን ያለውን ሰው ማልበስ እንችላለን። ሁላችንም እስኪ ይህን ነገር እንቀባበለው እና ጥሩ ይሆናል። ጥሩ ትሬንድ ነው። እኛ ከዚህ በኋላ እንቀጥለዋለን ብለን እናስባለን። ሁሉ ጊዜ በሆነ ጊዜ አንዱ ያሉን እንዳለ እናወጣለን። የሆነ በቃ ደስታው የተለየ ነው። ካለቀ በኋላ ሰዎቹ ጋር ያለውን ደስታ ስታዩት ከላይ ፍሚል ይቀጥላል። ስለዚህ ሁላችንም እንደዚህ ማድረግ ብንማር ብለን እናስባለን። በሚቀጥለው ቪዲዮ ደግሞ ስለኛ ማወቅ የምትፈልጉትን ነገር ጻፉልን፣ ኮመንት ላይ ጻፉልን፣ ይዘንላችሁ እንመጣለን። የመለስን ሌላ ቪዲዮ እንሰራለን። በጣም እንወዳችኋለን። በጣም እንወዳችኋለን። እቺን እንግዲህ ይዘንላችሁ የመጣነው ሞቲቬት ካደረጋችሁ እኛንም ደግሞ ካስደሰተን ነገር አንዱ ነው። ወደ እናንተ ይዘን የመጣነው ትልቅ ሀሳብ ሆኖ ሳይሆን ግን ሰውን ደግሞ ማበረታታት ስለሚሆን ብዙዎች አሉ። በቃ አሉ በየጓዳው ብዙ ሰው አለ። ለብሶ ስናየው ያለውን አጥቦ ስናየው በቃ ያለው የሚመስል ብዙ ሰው አለ። ግን ራሱን ልብስ እየደጋገመ የሚያደርግ ብዙ ሰው አለ እና ለሰውን ድረስ ጥያቄዎቻችሁን ከኮመንት ላይ እንጠብቃለን። በሚቀጥለው ስለኛ ማወቅ የምትፈልጉትን ነገር ጻፉልን፣ ሁሉንም እንመልሳለን። ለመመለስ ተዘጋጅተን እንጠብቃችኋለን። በጣም ነው የምንወዳችሁ። እንወዳችኋለን። እራቱንም ሳንበላ ነው እያወራናችሁ ያለ ነው። በጣም እንወዳችኋለን። ላይክ ሰብስክራይብ ማድረግ እንዳይረሳ፣ ኮመንት ጻፉልን። የዚህ ቤተሰብ አባል ይሁኑ። በጣም እንወዳችኋለን። ባይ ባይ። እሺ ናቆምስ ፍቅርዬ